ملكتين كمصحف قدس قال اندي جمر تناغرونيال ياو ك كان داند برتو وند جربا تنكارا سيتوچ علو بچا ساهون كسنفوچم جربا تنكارا سيتوچ علو لما لاتنو تنبيت إسحاقس مرافع راس كو أربعة سوس كقطر أندر سكهولت أهونم يعقوب هوي يفتر إسرائيل هوي يسرح إخزابير دي هلال تبيجي تشالونا التفرة بس مهم ترتشالو أنت ينينك بوهاوس باللف كذي كان تجاره هنا اللو بونزو تشموس باللف كذي آسنتوم بسات مسبيت جزي أتكات ألم نبل بالوم أيفجهم ملال آمين جدي يزار يوم سكر النت بزي مس أب كدوس تكسلاي يا تكوري هنا لنا كتثاور يوم سكر النت وجبالو بالفو فبراير النا مارس ملون لهمسا كان على أجر بيت نبر أجر بيت ياو ترو تنش دسم مايل نجار سلالة بزوم ودي ودي عمال السلام ما يتشال اني اندو كان دي سابا موت اثال فلكو بزو قوادنيو چون سلالون جيزيو مالبك عين لنسو ما سالفو انا اما بيت دمو دبابرو اتالنا نوت انوت اتلين يالج كان دي سابا مالتنو انا چنبا مج ارشو تقفاف تشي ودى عربا منج اندنيد توسنا بزاوم غتينا بالا بيتوا عبرون عراتونن ودى عربا منج هيدن عربا منج عندما تملكتوات عربا منج بغام بغام موزون كادي سابا مسمتو كيلومتر ركاية متقن أمستشي أمسمتو سلساولة هكتار لاي يتك أمت أتش كتمان أتش نا ياوني لالي بلام قندرم بحر دارم سلهيرن مرچ آدر گني آيينا وده دبو لميرني مجمع راقزي وده ذات غوازن مالتنا أربعة من عندما تملكت وات ولت هاي قتشال وات يلا ينياو أبايا سون يتاچين ياو دمو تامو هاي كمي بالونا تشو ولت تو هاي قتش لكته مو أتلك يتورس مسهب ناتشو نا صفاتا تشو هنن أمس متو سكوير كيلومتر نمالت يسيلوس كاونين يهل يسافر يو ولت تو انتن إماجن أرجو سيلوس كاونتين أي تاچو يه وهاو لذات كتما وبتنو عسام ياسا جروب بتال عزوج علو يتورست ما أكلوانو ل ل لأربعة منج أربعة منج إن ده درسن حزبو بتأم بقى يعني بيتو بيانا غير تصفى يقرت كت أربعة منج إن سايدا مون ده جنا تصفى يتحدسة فسوم سو أفكاري فسوم من قداتك أبا فسوم يتوبعي نتمي نباتشو هزبوشناتشو بات أم دس يميل هزبنا ونا كنا بك يايين هوتيلاتشن اندى درسن دمو كنا قدش بلن يعززنو عم بوهان قوان ساي كفت دمو يهازن ملكت مردو درسن بسلك يهازن دمو جيك لبية ميسابرنا بفسوم يالتبك نو نا علاج متبالي كازني لجنج أتلانتا سوا معرفان سماننا بقى كزاودي يالو يرفتا تشنجزي أربعة من شو تنش تستواق ولا مالت تشارال دستاو يوسفنا لن الدست علن ودع السوان سنا استاو سنا لك سالن بندز أنا توني تاك أتلنا مايك أرنوك ديتا أربعة من شو لن جوبن هيرن مالتنا أربعة من شو مجمع مراوكن كزي كمتاوت هايك انا بكتم ومكاكل كاندشي عندنا طبعا مست شيخ هكتار مريت لاي
يتكمت دن الله يا دن وستو النزع أربعة من شوش زا وستنا وميفلك الله وتسون يدن قوبنين نا بتعم دسلال تروك زي أسالفن بنقاتاو اهتي لإيسي سلمت سرابزوك زي ودزا سلمتت زا متاقا چو باجا شوفيرو چالو نسونا چو زام بوتا بباجا جميوستون بنقاتاو دمو يأزو غبيا ميبال چامو حايك دسيت لا يال عزو چالو بتن بوتا لما قوبنيت وسننا هيدن سنهيد يانن توريست اوفيس على زاهدن جل يجلبوا كابيتيننا بتانكروست جلبوا متتقمبت النداج تسطون السونيزن بهولت باجاج 12 كيلو متر نو ود بحرو هيدن چامو بحر معناته ايه تاچينيو كذا اند درسن تولو تولو لبل غبان جلباوس جلباوس غبان جلباو يغفال تنش وها አለበት موت انجنو اندي سرا اسكمي درغبت درس يغفوتال تغفانا كذا سويو لياسنسا بيلو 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 اينسا انغدي كانديلاو سبارك بلاغو تلانتنا يزنبو زناب وسطو غبطو نو يلنال سويو من مالت نو كذا اندنياو باجاج شوفير ابرون ينبرو እንግዲህ ጀልባው ላይ ሰባት ነን ከነ ካፕቴኑ አግዞት እሱም ቢል ለሁለት አልቻሉትም አሁን እኔ የኔ ወንድም ይሄ ጀልባ ካን ወዲ ቢነሳም በዚያ አንሄድም አልኩት እና ከዛ ወረድና ሌላ ቱሪስቶች ይዞ የሚመጣ አስጎብኝቶ ጀልባ ላይ ተሳፈረ ካለንበት ቦታ አዞ ገበያ የሚባለው ደሴት አዞቹ የሚታዩበት ቦታ ደርሶ መልስ አንድ ሰዓት ተኩል ነው የሚወስደው በጀልባ ጀመርን ጉዞአችንን ጀልባው እንደተነሳ ትንሽ እንደሄድን ማዕበሉ ወደ ላይ ወደ ታች ያደርገን ጀመር እና ሁለቱ የባጃጅ ሹፌሮች አሉ አንደኛው ቸሩ ይባላል አንደኛው መለስ ይባላል يا دمو ميوستن كابتنو دمو غاشاو يبالال سمو وطات غوبز عينت نغرنو نا من يلونال انيا كوچ مال انيا قلال نچ اندغرغدا وها ولو اسكي قوم درس بزا وستولو نالفالن سنملس دمو ملكام يونا صت نو ميلوالو ترغاغتن ونتم اندالو تنش انديدن صت على صت ተባለ ማበሉ ስተጉዘን አዞ ጋር ደረስን ያው ካዞ ጋር አብረን ቪዲዮን ፎቶግራፍን ተነሳን 10 ደቂቃ ይሞላም የቆየነው ተመለሰን ፊታችን አዙረን ወደ ቦታችን ለመሄድ 15 ደቂቃ አሁንም ሰላም ነው ጉዞ 15ኛው ላይ ኮዲያ ኃይለኛ ዝናብ ይዘንባል እንትኑ መናወጥ ጀመረ ባህሩ ይናወጣል የኛ ጀልባ ወደ ላይ ተወጣና ዱአ ወደ ላይ ተወጣና ዱአ ይላል አሁን ሰባት ነን ጀልባው ላይ ያለነው እኔ ከኋላ ነኝ ያለሁት ካፕቴኑ ከጀርባዬ ነው ልክ የወፍጮ ቤት ሚዛን ታቃላችሁ እንዲህ ያረጋችሁ ምታስተካክሉት አላለ ልክ እንደሱ አንዴ ወደዚህ ሁን አንዴ እኔ ባላንስ እንድጠብቅ ይለኛል ማለት ነው ከዛ እኔ ፈርቻለሁ ግን ፍራቴን መቆጣጠር ምንም ያዳገተ ነገር የለም ለምን ብትሉኝ ይሄ ነገር ለነዚህ ሰዎች የተለመደ ነው ለኔ ነው እንጂ ብዬ ጎስኛለሁ ማለት ምንም ነገር አልሆነም አሁን ማበሉ እየጨመረ መጣ ማበሉ ሲጨምር ቸሩ የሚባለው ባጃጅ ሹፌር ፍራት ገባውና ፓኒክን ገብቶ ጥርሱ ሲንቀጠቀጥ ጀመረ ጥርሱ ሲንቀጠቀጥ ከፊት ነው ያለው ብድግ ብሎ ወደ ኋላ ሊመጣ ሲል ካፕቴኑ ቁጭ በል ማበል ያለ ትነሳለ ምንድነው የሚያስፈራ
ወንድ አይደለም ይለዋል ልጁ ጥርሱ አላቆም በቃ እንገጫገጫል አሁን ሁለቱ ሴቶች እህቴና መበት ልጁ ላይ ያዩ ያሾፋሉ በቃ በሱ ይቀልዳሉ ምን እንደሆነ አልገባቸውም ብቻ የእግዚአብሔር ጉዳይ ነው እግዚአብሔር ህፃን ልጅ አረጋቸው ሁለቱን ሴቶች ምንም ማቁ በቃ ምንም ዴንጀር ፊል ማረጉ አይታችሁ እንደ መኪና አደጋ ውስጥ ሲገባ ብዙ ጊዜ ህፃናት ምንም አይሆኑ ምክንያት ምን እንደሆነ እየተካሄደ እንደሆነ ምንም ስለማያውቁ ብዙ ጊዜ ድንጋጤ ነው የሚገለን ከአክሲደንቱ በላይ እና ይተርፋሉ ልክ እንደዛ ህፃን ልጅ አርጓቸው አሁን ጀልባ ወደ ላይ የተነሳ በደረቱ ዱ ወደ ላይ የተነሳ ዱ አሁን ምን አለ ካፕተኑ ዲፊት ለፊት እኮ መሄድ አልቻልኩም ማለት ሰማዋለሁ ነው እና እንዲህ ሄደ ነበር እንግዲህ ጀልባው እንትን ማበሉ በእኛ ፊት ለፊት ነው የመጣ እንዲህ አዞረው ጀልባው ማለት ነው ጀልባውን ካያችሁት ከፊቱ ከበር አለው የሚመጣ ውሃ እንዳይገባበት ነው ወደ ጎን ከሆነ ግን በቁመቱ ሙሉ ውሃ ከገባ አለቀ ምንም ምርጫ ስለሌለው ነው ያንን አክሽን የወሰደው አሁን በዛ በሚነሳው ቦይ ውስጥ እንደዚህ ያደረገ ቀጥታ ወደ ቦታው ከመሄድ ይልቅ ወደ ጎን ያረገ መሄድ ጀመረ ማለት 30 ደቂቃ 30 ቀን ነው የሆነው ለሴቶቹ አይደለም ለኛ ማለት ነው ሴቶቹ ስቲል ኢንጆይ ያረጉ ነው እንደ ሮለር ኮስተር ኢንጆይ ያረጉ ነው እንትን ይያሉ ታንጋድ ፍሬዛ ጀልባ ላይ እንኳን አልነበርሽ እንጂ እንደዚህ ጮት ቢለቁ ኖሮ አለቀልን ነበር ማለት ነው ብቻ እንደምንም ያ 30 ደቂቃ ወነቴን ነው ምላችሁ ምንም helpless creature ትሆናላችሁ መሮጥ ማትችሉበት ማምለጥ ማትችሉበት ነፍስ ህይወታችሁ በጌታ እጅ ብቻ ያለችበት ምንም ጥያቄ የለም ጌታ ብቻ አንተ ታደገን ብላችሁ ለጌታ ራሳችሁን የምትሰጡበት ነው የሰረንደር የምታረጉበት ምንም helpless ማንንም ማዳን የማይችልበት ሁኔታ ውስጥ ነው የላይፍ ሴቪንግ ጃኬት አድለውናል ማንንም ግን ሊደርስልን እንደማይችል የታወቀ ነው ራሱ ካፕቴኑ ሌሎቹም አንደኛው ባጃጅ ሹፌር አላደረጉ ማለት ለጥንቃቄ ነገር የለም anyways ብቻ ወደ ላይ ይወጣን የወርን የመጣን እንትን እንደተንቀጠቀጠን እንደምንም እዛ ወደብ ልበለው ወደቡ ጋር ስንደርስ ሰው ተሰብስቦ በጭብጨባ የጀግና አቀባበል ነው የሚያደርጉልን ያን ጊዜ ነው የገባኝ እኔ ምን አይነት አደጋ ውስጥ እንደነበርን ማለት በጣም ኃይለኛ አደጋ ውስጥ እንደነበር ያኔ ነው የገባኝ እንደገና እዛ ጀልባው ጋር ውሃ ገፍተን ወደ ውሃው ሞተሩ ኢንጂኑ እንዲነሳ የሚያረጋው የውሃ መጠን እንዲደርስ ገፍተን የተነሳ ነው ጀልባው ጋር እስኪደርስ ድረስ ውሃው ሞልቷል ወደ በቃ የሚመጣው ማዕበሉ ሞልቶታል እንዴት እንውረድ አቁመናት ጀልባውን ያ ሁሉ ሰው ይዟታል እንዴት እንውረድ ከጀልባው ላይ ያ ቸሩ ያልኳችሁ ጥርሱ ምንገጫገጭ ልጅ ወፍ ታቃላችሁ እንደ ወፍ ነው ብቻ ቱር ብሎ እንትኑ ላይ ወደቡ ላይ እንጨቱ አጣናው ላይ ወጥቶ ላይፍ ሴቪንግ ጃኬቱን ወርውሮ ሲሮጥ ወደ ባጃጅ ወሮጥ ገስዋት አሁን ወርደን ካፕቴኑ መሬት ላይ እንትን እንዳልን ያለከልካል ውስጡ ያመቀው ፍርሃት ወደ ውስጥ የገባው ያወጣው ነው በፍራት ማለት ነው በ13 አመት የጀልባ ልምዴ እንዲህ አይነት ማዕበል አጋጥሞኛ አቅም ማለት በስማ ያን ጊዜ እኔ መቼ ኪሴ ውስጥ ያለውን ብቻ እንዲገባ ብዬ እንዲ በማድረግ የምችለው እሱ ነው እንዳለ ነው የሰጠሁት ለዛ ለልጅ በእውነት ጎበዝ ጀግና ነው እነዚህ ሴቶች አለ እነዚህ ሴቶች ፈርተው ቢጮሁ ኖሮ እኔም ነርብ ወንዶቹ ፈርተዋል አለ ሲጀመር ወንዶቹ ፈርተዋል
ሴቶቹ ፈርተው ቢጮሁ ኖሮ ግን እኔም ድንጋጤ ውስጥ ገብቼ ነርበስ ሆኜ ዛሬ እዚች ቦታ ላይ መሬት ላይ መቆም አልችልም ነበር ብሎ ነው የተናገረው። ክብር ለጌታ ይሁን። anyway ይሄንን ነገር ኢትዮጵያ ሆኜ ሄኖክ ገርቢ ጋር ተደዋወልንና ለሄኖክ ገርቢ ነገርኩት what happened። ከዛ ልክ በሳምንቱ ከሰዓት በኋላ ነው በዛው ሰዓት የሆነ ነገር ላከልኝ። ያንን አብረን ቪዲዮን እንመልከት 4 ደቂቃ። ይሄ ከሃይሌ ሪዞርት ላይ ሆናችሁ ሁለቱን ሃይቆች ከሩቅ ስትመለከቱ ነው። ይሄ መሃል ላይ የምታዩት ጦሳ ዛኮ ይሉታል፣ የእግዚአብሔር ድልድይ ማለት ነው። ሁለቱን ሃይቆች የሚያገናኝ ይሄ መጀመሪያ ሊዮስተን የመጣው ካፕተን ነበረ የነዳጁን ይዞ። ይሄ ነው ወደቡ ያልኳችሁ። ባጣና ላይ ሄዳችሁ ነው እንደዚህ የጀልባ መሳፈሪያ ወደብ የምትገቡት። እንደዚህ ታንከሩን ከኢንጂኑ ጋር ያገናኙና ያስነሱታል። ይሄኛው ነው፣ ይሄ ልጅ ነው አልነሳ ያለው እና የቀየር ነው ጀልባ ነው ይሄ። ከዛ ጀልባ ቀይረን ይኸው ቱሪስቶች በጠዋት ሄደው እየመጡ ነው። እኛ ደግሞ ያን ሰዓት ተኩል የደርሶ መልስ የጀልባ ጉዞ ወደ ሃይቋ እያደረገን ነው፣ ወደ ጀልባው ወደ ደሴቷ። ከፊት ለፊት ያለው ቸሩ ነው፣ ከዛ መለስ፣ ከዛ የእህቴ መሲና አባለቤቷ ንጋቱ፣ እንዲሁም ካፕተኑ ይሄ ጋሻው የሚባለው ነው። በጣም ወጣት ነው፣ ጎበዝ እንትን ነው፣ ስትሮንግ ልጅ ነው። ሰላማዊ ጉዞ ነው ወደ ደሴቱ። አንድ ሰዓት ተኩል ተጉዘን 5 አዞ ለማየት ነው። ራሱ እብደት ነው። ባህር ዳር እኮ ስንትና ስንት ገዳም ትጎበኛላችሁ ያና ሄዳችሁ፣ ግን ይሄ ራሱ ወርዝ አያረግም። 1 ሰዓት ተኩል ተጉዞ 5-6 አዞ ለማየት እና እኔ ብዙም ሀፒ አይደለሁኝም። ያው እንደምታዩት ትንሽ ወደ ላይ ወደ ታች ያደርጋል። ይሄ ነው አዞ ገበያ የሚባለው የአዞ ቦታ። ከአዞዎቹ ጋር በእንዲህ አይነት ሁኔታ ፎቶ ተነስተን ቪዲዮ ተነስተን ሄድን። ከአንድ ሳምንት በኋላ በተመሳሳይ ሰዓት በጫሞ ሐይቅ ላይ የሚከተለው አሳዛኝና ሄኖክ ገርቢ የላከልኝ መልእክት ነው።
ይሄ ነው የሆነው ከ ካንድ ሳምንት በኋላ የሆነው ይሄ ነው እኛም በዚህ ሁኔታ بنጠናቀቅ ኖሮ በዜና ውስጥ ሁለት ሁለት ኢትዮጵያንም ነበሩ ሚል ነው የሚጠቀሰው ሌላው ዘ ሴም ቲንግ ነበር ማለት ነው ግን ያ በጣም ሲሪየስ የሆነ ሞትን የታከክንበት እግዚአብሔር ሴቶቹን እንደ ህፃን አድርጓቸው እኛን ደግሞ እንዳንረበሽ አረጋግቶን ለዛም ለካፕቴኑም ብርታትና ብልህነትን ሰጥቶት እዚህ ቦታ ዛሬ ቆመን ይህን ምስክርነት ልናደርግ የቻልነው በእግዚአብሔር ታላቅ ቸርነትና ምሕረት ነው ለዚህ እናመሰግናለን ጌታ ይባርካችሁ የምስጋና መዝሙሬን ለሄኖክ ገርቢ እንዲያስተላልፍልኝ በዚሁ አደራ ያልኩ ሰናበታለሁ ጌታ ይባርካችሁ ብሬ እንኳን እግዚአብሔር አተረፋችሁ ማለት ወዳለው የእግዚአብሔር ቸርነትና ምሕረት በጣም ብዙ ነው ለሁላችንም ነው